እላችኋለሁ ክርስቶስ ብሏልና እግዚአብሔር አምላክ እንደዚህ ነው ያለኝ ዛሬ ስፔሻሊ የድህነትን መንፈስ እግዚአብሔር አምላክ ከላያችሁ ላይ ይሰብራል አሜን This is a prophetical word came from the prophets እግዚአብሔር አምላክ ስሙ ይባረክ ከእግዚአብሔር ነብይ ወይም ከእግዚአብሔር የሰማውትን ቃል ነው መነግራችሁ አንድ ያመነ ሰው ካለ ህይወቱ በእንትና ወይም በእንትና ሳይሆን እግዚአብሔር አምላክ ያንድን ሰው ታሪክ የሚቀይር የእግዚአብሔር ኃይል በህይወቱ ላይ ይመጣል ያ ኃይል ሲመጣ የሚሰብረው የድህነት መንፈስ ነው ዛሬ ይሁን የሚል ሰው ካለ ጮሆ አሜን ይበል አሜን ብዙ ሰው ይሄ መንፈስ እንደሆነ ስላልገባው በህይወቱ ላይ እንደነበረ ነው ያለው he thinks that he go forward ወደፊት እየሄደ ይመስለዋል ግን አልሄደም ከዛሬ 5 አመትም በፊት ያው ነው አሁንም ያው ነው የሚቀጥሉትንም 5 አመት የጀመረበት ስለሆነ በዛው ነው የሚቀጥለው እግዚአብሔር ግን ዛሬ ይሄ ጉዳይ በደንብ ሲበራላችሁ አምላኬ ምስክሬ ነው ውስጣችሁ ያለውን ማንኛውንም ራይ ወደ ከፍታ ስለሚያወጣው እግዚአብሔር ይሄንን መንፈስ ዛሬ ከላያችሁ ላይ ይሰብራል አንድ ሰው ጮሆ ይሰበራል ይበል አማኝ ሰው ካለ ጮሆ ይሰበር ይበል አሜን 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 እልልታ ለጌታ ጭብጨባ ለጌታ ማን ነው ዛሬ አንድ አማኝ ሰው መርገሙ ከኔ ላይ እንደሚሰበር ገብቶኛል እግዚአብሔር ዓለም ምክንያት ይሄን ቃል ወደኔ ያላመጣም ስለዚህ ዛሬ እኔ ቀን ነው የሚል ሰው ብድግ ብሎ 360 ዲግሪ አሜን በቃ ህይወቱን ያዙረው ኢየሱስ ክርስቶስ የተባረከ ይሁን አሜን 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 ወዴት እንደዞራችሁ አላቅም ወደ ግራም ወደ ቀኝም ዙሩ ግን ስትዞሩ የሚፈታ ነገር አለ አንድ ሰው ጮ ይፈታል ይበልስቲ አሁን አንድ ሰው ማዞርም መንፈሳዊ የማይመስለው ሰው አለ እግዚአብሔር አምላክ ስሙ የተባረከ ይሁን አሁን የዞራችሁ ጠቅላላ አሜን የታሰረ ነገር ከላያችሁ ላይ ተፈቷል አንድ ሰው ጮ ተፈታ ይበል ለዚህ ነው እኮ ያ ጠንቋይ በላይ ላይ ያዞርና ዶሮን ያርዳል ምክንያቱም ማዞር መንፈስ አለ ብለ የሚሰራው ነው ያቃል እሱ የዞር የተመጠመውን እግዚአብሔር አምላክ እናንተ ስትዞሩ ተፈቷል ብሏል ዛሬ አንድ ሰው ጮ ተፈትቻለሁ ይበል አሜን አሜን ኢየሱስ ክርስቶስ ይባረክ በመጀመሪያ ድህነት የሚባል መንፈስ እንዳለ በደንብ እንድታቁ ፈልጋለሁ አንድ ምስክርነት ሰማው ይሄ ሰው ጋናዊ ወይም ኖ አይ ሚን ኡጋንዳዊ ሰባኪ ነው ዛሬ በጣም ታላቅ ሰው ሆኗል ስለ ህይወቱ የህይወት ምስክርነቱን ሲናገር እንዲ ብሎ ሲናገር ሰማው ይሄ ሰው እኔ የምኖርበት አካባቢ በጣም በድህነት የተጠቃ ቤቶቼ ወላጆቼም ድሃ ነበሩ እና በድህነት ኢቭን ለመብላት እንኳን ከ30 ደቂቃ በላይ የሚፈጭ ነገር አለ ኡጋንዳን ፉፉ ይባላል ይሄ የኡጋንዳ ፉፉ እየተወቀጠ 30 ደቂቃ ያለማቋረጥ ካላረጋችሁት እየተያያዘ ይመጣል ለምግብነት አይሆንም ስለዚህ 30 ደቂቃ ብዙ ፕሮሰስ አለ ተሰርቶ ከአንድ ከሁለት ሰዓት በኋላ ከመጣ በኋላ እንደገና 30 ደቂቃ በየቀኑ ይደረጋል አንዳንድ ጊዜ ከባቢው ሙቀት ስለሚሆን ላባችን ሁሉ ይንጠባጠባል ከዛ እሱን ነው የምንበለዋል እና ከዚህ ሌላ ዓለም እንደሌለ ይገባኝ ነበራል የደህነቴ ጥልቀት በጣም ከፍተኛ ነው እና አካባቢው ላይ ደግሞ የዋና ቦታ ብለው ያዘጋጁት ትንሽ ጉድጓዳማ ቦታ አለ ያ ጉድጓድ ክረምት ሲመጣ ውሃ እንዲሞላበት የውሃ ጥረት ስላለ ቤተሰቦቻችን ከዛ ውሃ እንዲቀዱ ነው እና ውሃው ራሱ ጭቃ ነው በትክክለኛው ጭቃ ነው እኛ ግን ከዛ የተሻለ ውሃ ስለማናቅ ለቀንቀን ለኛ ስዊሚንግ ፑል ይሉልናል አባቶቻችን የመዋኛ ገንዳ ሌላ ጊዜ ደግሞ መተው ደግሞ ለውሃ ለመጠጥ ለማጣቢያ ምናምን ይቀዱታል ከዛ ሌላ ይቻላቀማል በዚህ ድህነት ውስጥ ያለው አንድ ቀን አንድ ሚሽነሪ መጣና
ያ ሚሽነሪ ወደ ከተማ ይዞኝ ሄደ። ወደ ከተማ ይዞኝ ሲሄድ ያ ወደ ከተማ ይዞኝ ሄደው ሰው ለመጀመሪያ ጊዜ እውነተኛውን የመዋኛ ገንዳ አሳየኛል። ያ የመዋኛ ገንዳ ንጹህ በገንዳ በትክክሉ የተቀመጠ እንደዚህ እንዳለ አላቀማል። የኔ አይምሮ የታሰረው ወይም የተቀመጠው ያቺ ጭቃ የምትመስለው ኩሬና የሚበላ የኡጋንዳን ፉፉ ነው። በእግዚአብሔር ፊት ያንን ነገር ካየው ጀምሮ ለምንድን ነው የተለያየ ነው ብዬ ስጸልይ እግዚአብሔር አምላክ አንድ ጊዜ አንድ በጣም ይሄንን ምስክርነት ከሌላም አገልጋይ ሰምቻለሁ። በጣም ቡቱቶ የለበሰ በጣም የሚያጸይፍ ሽታ ያለው በሌሊት እኩለ ሌሊት ላይ ፊት ለፊቴ መጥቶ አየዋል። እና ሰውነቱ ይከረፋ ስለነበረ ምን አይነት ሰው መጣ ብዬ ስደነቅ የእግዚአብሔር መንፈስ እንደዚህ አለኛል፣ ይሄ የድህነት መንፈስ ነው አለኛል። ከዛ በኋላ ምንድን ነው የማደርገው ስላል የስሜን ኃይል ጠራ አሁን ሰብረዋለሁ አለኛል። ያን ጊዜ የጌታን ስም ጠራው። ያ መንፈስ ልክ እንደ አሽ እንደ አመድ ሲሆን አየው። ከዛን ቀን ጀምሮ ድህነትን ተሰናብቼ እግዚአብሔር በልቤ ያስቀመጠውን ሁሉ ራእይ እያደረግኩኝ አሁን ብዙ ጀቶች፣ ብዙ ፋብሪካዎች፣ ብዙ ነገሮች አሉኝ አለ። መቼ ነው ግን ነገሩ የተሰበረው? እግዚአብሔር አምላክ ያንን መንፈስ ፊቴ ላይ ሲሰብረው ብቻ ነው። ዛሬ ለእያንዳንዳችሁ የምናገረው ቃል አለኝ። እግዚአብሔር አምላክ በሕይወታችሁ ላይ ወደ ቪዥናችሁ ወይም አንድ ውስጣችሁ እንዲሰራ ለእናንተም ለዘሮቻችሁም ትርፍ ያመጣል ብላችሁ የምታስቡትን ነገር በፕሮቪዥን በአቅራቦት በኢኮኖሚ ምክንያት ዘግታችሁ 4, 5, 6, 7, 8, 10, 20 ዓመት የተቀመጣችሁ ሰዎች እግዚአብሔር አምላክ አይ ፕሮፌሳይ ትንቢት እናገራለሁ፣ ያንን መንፈስ ዛሬ ልክ እንደ ትቢያ ያደርገዋል ከፊታችሁ። ይህ መንፈስ ካልተሰበረ መውጣት አልችልም የሚል ሰው የሚያምን ይህን ጸሎት የሚያምን ሰው እግዚአብሔር አምላክ ፊት እኔ ትንቢት እናገራለሁ፣ ዛሬ ከላያችሁ ላይ የሚመጡ አጋንንቶቹ ራሳቸው አደገኛ ናቸው፣ ዛሬ አያየዋቸው ነበረ ቅድም፣ ወደ ኋላ ይወድቃሉ ነው ያልኩ። እግዚአብሔር አምላክ ይህንን መንፈስ ፊት ላይ ያቃጥለዋል። አንድ ሰው ጮሆ ይነሳ ከኔ ላይ በሉ። እግዚአብሔር አምላክ ስሙ ይባረክ። እንደው በጥልቀት እግዚአብሔር አምላክ የሚናገራችሁን ነገር ለመናገር ሶስት አይነት የድህነት አይነቶችን ልናገር ፈልጋለሁ። የመጀመሪያው የተወረሰ ድህነት ነው። ሁለተኛው በጨለማ ዓለም በጠላት ምክንያት በሕይወታችሁ ላይ የሚመጣ ኪሳራ ነው። ሶስተኛው ግን ያለመርህ እንደ እግዚአብሔር ቃል ባለመኖር የሚመጡ ድህነቶች ናቸው። እነኚህም ሶስቱ የድህነት መንፈሶች ዛሬ እግዚአብሔር አምላክ ከላያችሁ ላይ ያነሳቸዋል። በተለይ በተለይ ሰው እግዚአብሔር ቃል ሲናገር ብዙ ነገር ከእግዚአብሔር አምላክ የተነሳ ከባለጠጋ ቤተሰቦቹ እንደሚወረስ ይናገራል። ብዙ ነገር መውረስ እየቻልን እዚህ ውስጥ ያለን ሁላችንም ወደኋላ አንድ አይደለም ሁለት አይደለም አንድ ወደኋላ ብንሄድ የምንደገፍበት ቤተሰብ እንኳን የሌለን ሰዎች ነው። የወረስነው ምንም ነገር የለም። በጥረት በብዙ ትጋት በብዙ ሩጫ የምንኖር ሰዎች ነን። ከቤተሰብ ወስደን ከሱ ተነስተን ወደ ላይ የወጣ አንድ ሰው ላይኖር ይችላል። እዚህ ውስጥ ከ90% በላይ ከኋላ ስናይ ደጋፊ የሌለን አድገን አድገን ወይ በትምህርት ወይ በሆነ ምክንያት ራሳችንን ለመቻል ምንፍጨረጨር ሰዎች ነን። የወረስነው ነገር የለም። ታዲያ ምንም ካልወረስን ምንድን የወረስነው ካላችሁ፣ ቤተሰቦቻችሁ የነበሩበትን ያንኑ ስታተስ፣ ያንኑ የህይወት አይነት፣ ያንኑ ማጣት፣ ያንኑ አስቸጋሪ ህይወት ወርሰን እሱኑ እየተገለጥንበት ነው። እግዚአብሔር አምላክ ዛሬ ከዘርህ ከሚመጣው ነገር ያቋርጣሃል። አንድ ሰው ጮህ ይቋርጣል ይበል። የእግዚአብሔር ቃል በምሳሌ መጽሐፍ ላይ ሲናገር እንደዚህ ይላል። ምሳሌ ምዕራፍ 19 ቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይላል፣ ሁላችንም እናወጣለን። እንደዚህ ይላል፣ ሀብትና ንብረት ከአባት ይወረሳል። እስኪ አንድ ሰው ጮህ እወርሳለሁ በሉ። ምንና ምን? ሀብት፣ ንብረት፣ መሬት፣ ውርስ፣ ማንኛውም ነገር ከማን ይወረሳል? አሁን በሚታየው ዓለም ውስጥ ስለሚወረስ ነገር ነው የሚነግረን። መሬት በነገራችን ላይ እግዚአብሔር አምላክ ሊባርካችሁ ሲፈልግ በሚቆም ለትውልድ በሚሻገር ነገር ነው እናንተ ህይወት ውስጥ የሚመጣው። አሜን። ወደ ኋላ ስታዩ ርስት የሚባል ነገር ቤተሰቦቻችሁ እንዳይኖራቸው፣ ርስት የሚባል ነገር እንዳይጨብጡ፣
ወደ ኋላ 1 2 3 4 5 ፈልጋችሁ ባዶ እንዲሁም ምንም አይነት በዚህ ምድር ላይ ይሄ ነው የሚባል የሚነካ ነገር እንዳይኖር የሚያደርግ ወደ ኋላ ታያላችሁ እነሱ ላይ ግን እንዳልቆመ መጣቁት እናንተ ራሳችሁ በሚገርም የማጣትና የእጥረት ህይወት ውስጥ መሆናችሁ መጣቁት የትላንትና የቤተሰቦቻችሁን ህይወት መድገማችሁን የምታዩት የእናንተን ህይወት እስቲ እኔ ምንድነው እስቲ እኔን እንደዚህ አስቀምጬ አሁንየቱ ጋር ያለሁት ምንድነው ያለኝ እንዴት ነው የምኖረው እኔ ውስጥ ያለውን ነገር ለመፈጸም የሚችል አቅራቦት ከላይ ላይ አለ ወይስ ትሉ ዜሮ የሚመጣ ከሆነ የወረሳችሁት ሀብት ንብረት ወይም ርስት ሳይሆን የወረሳችሁት ድህነት ነው እግዚአብሔር አምላክ በውርስ የሚመጣውን ድህነት ዛሬ ከላያችሁ ላይ ሰብረዋል አሜን እስቲ አንድ ሰው አሜን ይበል አሜን አንድ ሰው አሜን ይበል አንድ ሰው አሜን ይበል አሜን ይሄ መንፈስ አባቶቻችሁን እናቶቻችሁን በህይወታችሁ ላይ እናንተ የመጣችሁበት እንደኔ ወይም ዘር ሁሉ የተጫነ መንፈስ አሁንም እናንተ ላይ አለ ይሄ መንፈስ ካልተሰበረ አታይም ወንድሜ ምን አለው ሲነግረኝ ምን አለ አሁን እኔ አለ ቀድም ይሄንን መልእክት ያሰበራሰልኩ ሲገባ ሲገባ አየሁት ሲናገር ሰምቼው ነበር ውስጡ ቪዥን አለው እዛ ያለውን በሚሊየን የሚቆጠር ይሄንን የዚህን የላስቲክ ወንበሮች ቀለም የሚሰራው ማሽን ከውጪ ነው የሚመጣው እኔ ግን ትንሽ ነገር ባገኝ ያን ነገር ሰራውና ከውጪ የሚመጣውን ቀለም የሚሰራውን የሚቀይረውን ይሄን ማሽን እቤቴ አርገው በብዙ ባረክ ነበር አሁን ራእዩ አለው ግን ራእዩን የሚያከናውንበት ወይ የሚገልጥበት ምን ይለው እ ይወላችሁ የድህነት መንፈስ የመጀመሪያው ነገር ውስጣችሁ ያለው ቪዥን ወደፊት እንዳይሄድ ስታክ አርጎ እንዲቀመጥ የሚያደርገው አሁን በጠይቅ ሁላችሁም እንዴት እንኳን ነግዳችሁ የተሻለ ንግድ ማድረግ እንደምትችሉ ታክቲኩ እጃችሁ ላይ አለ እንዴት አድርጋችሁ ባለጠጋ መሆን እንደምትችሉ ውስጣችሁ የተቀመጠ ሐሳብ አለ መጀመሪያው ግን የለም ራዩ አለ ዛሬ ስሙኝ አንድ ሰው ኦ የሆነ ነገር ይሆናል ዛሬ ማዲያ ቮክሎ ፕሮዲያ አያለው እናንተ ውስጣችሁ ያለውን ነገር ለማድረግ የሚችል አቅም ያሳጣችሁን መንፈስ እግዚአብሔር ዛሬ ነው ያሳልፈው አሜን ሚል ሰው ጮሆ አሜን ይበል ስትሰሙ የምትናገሩት ትልልቅ ነገር ነው ነገሩን ለማግለጫ ወይም ለማውጫ የሚሆን ነገር ግን የላችሁ ምክንያቱም የወረሳችሁት የድህነት መንፈስ ተጭኗችኋል ዛሬ እግዚአብሔር አምላክ ይሄንን የድህነት መንፈስ ከዘራችሁ ላይ ከዘራችሁ ላይ አምላኬ እግዚአብሔር ዛሬ ይበላዋል አንድ ሰው ጮሆ እሳት ይበል እስቲ ቾቻችሁን አንሱ ኦሮሞ ጂቫ ጋትሬ ቦዲያማስ አልገባውም አንድ አንድ ሰው አልገባውም አሁን ይወላችሁ ድህነቱ የተመቸው ሊሚቴሽን ገደብ የተመቸው ሰው ዝም ብሎ ይቀመጣል አልፈልግም የሚል ሰው የእግዚአብሔር ቃል ሲናገር በተቃወምክ ጊዜ ቀንበርን ከላይ ላይ ተሰብራለን አሜን if you don't refuse your status you will never break the yoke that you have on your shoulder አንተ ላይ ያለውን ቀንበር ካልተቃወምከው ይቀመጥልሃል ግን አልፈልግም የሚል ሰው እንደ እግዚአብሔር ቃል በተቃወምክ ጊዜ ቀንበርን ከላይ ተሰብራለን የሚል ሰው እንደሚለው የእግዚአብሔር ቃል እጆቹን አንስቶ አንድ ሰው ብድግ ብሎ የድህነት ቀንበር ይበል እስቲ አልፈልገው ይሰበር እጆቻችሁን አንሱ እግዚአብሔር እየሰማ ነው ያውለ ይሄን ስታተስ አልፈልገውም ካልክ መውጫ አሱ ነው አንዳንድ ሰው ስለቆፈረው የሚሆን ይመስለዋል በቆፈረማ 10 አመት ሞከርከው ምንም የሆነ ነገር የለም ያውነ አንተ በመቆፈር አይደለም መንፈሱ ሲሰበር የሚገርመው ነገር 11 አመት የለፈውን በሚቀጥለው ወር እጆች ላይ ታስገባለ ለምን ስትለኝ ሲሰበርል ብቻ አንድ ሰው ጮሆ ይሰበር ይበላ አላቅም ለአንድ ሰው እግዚአብሔር አምላክ ይያረጋው ያለው ነገር አለ አንድ ሰው ጮሆ ይሰበር ይበል ስሙኝ ቆይሽ ስመቼ ነው የሚሰበረው
አሁን ቆይ አንድ ሰው ይንገረኝ ኦ ማይ ጋድ ማይ እኔ አልተመቸኝ ስማኝ እግዚአብሔር አምላክ የብልጽግና አምላክ ነው እግዚአብሔር አምላክ የስኬት አምላክ ነው እግዚአብሔር አምላክ የከፍታ አምላክ ነው እግዚአብሔር አምላክ የበረከት አምላክ ነው በርሱ መንግስት ውስጥ እጥረት የሚባል ነገር የለም ውድቀት ድህነት ሞት የሚባል ነገር የለም መከራ ሰፈሪንግ የሚባል ነገር የለም እርሱ መንግስት ውስጥ ከሌለ የማንን ህይወት ነው እኛ ምን ኖረው አንድ ሰው እጆቹን ያንሳ አንተ እግዚአብሔርን ይዘህ አንቺ ይዘሽ አንቺ ከጌታ ጋር ሆነሽ የዘረሽን ያባቶችሽን የናቶችሽን ያንን ድካም ያንን ድህነት በፍጹም አትኖሪውም ዛሬ ህያው እግዚአብሔር ምስክር ያመነ ሰው አንዴ ይሰበርልኛል ይበል ማይ ጋድ ማይ ጋድ እጆቹን አንሳ አምላኬ እግዚአብሔር ይሰብርልሃል እግዚአብሔር አምላክ ይሰብርላችኋል ዛሬ እንደዚህ ነው የማየው በመንፈስ አያለሁ ብዙዎቻችሁ የመጣችሁበት ቤት እናንተ እንደገና ትጠበቃላችሁ ብዙዎቻችሁ ትጠበቃላችሁ ምን ልባርክ ልጄ ስራ ይዞ እኔን ይጦረኛል ነው የሚለው አባት እንኳን የለውም ማምንም ገና ከናንተ ነው የሚጠበቀው ልክ አይደለም እግዚአብሔር አምላክ ስሙ የተባረከው የኋላውን ያንተን በተሰብ ችግርና ድህነት ነው የሚያሳየው በዚህ እንድትኖር እግዚአብሔር ፍቃዱ አይደለም ዛሬ እንደዚህ ነው ያለኝ የቤተሰብ የድህነት መርገም ከላይ ላይ ይሰበራል አሜን ከላይሽ ላይ ይሰበራል አሜን መርገም ይሰበር የሚል ሰው ጮሆ ይሰበር ይበልባካችሁ እኔ የወረስኩት ነገር የለም but god bless me anoint me ቀብቶኛል ባርኮኛል I think I'm going to be a blessing for my daughters and my sons. ለልጆቼ ግን በረከት እንደምሆን በጣም እርግጠኛ ነኝ። አሜን። እኔ ያየሁትን ውድቀት ልጆቼ አያዩ። እኔ ያየሁትን መከራ ልጆቼ አያዩ። እኔ የሄድኩበትን መንገድ ልጆቼ አይሄዱበትም። ምክንያቱም የእግዚአብሔር ቃል ከአባት ይወረሳል። እኔ አውራሽ ነኝ። አንድ ሰው ጮሆ እስኪ አውራሽ ነኝ ይበል። እኔ በሉስቲ አባቴ እንዳረገኝ እናቴ ጋር እንደሆንኩት አልሆንም እኔ ዛሬ ቀንበሬ ይሰበራል ለልጆቼ በረከት ነኝ ከፍታ ነኝ ስኬት ነኝ አሜን ጂማ ናቡራ ካፓሲያ ፕሮዲያ የኔ አባትና እናት የምፈልገውን ነገር ስጠይቅ ልባቸው እየተሰበረ ማድረግ እየፈለጉ ያዘኑ ስሊፐር ያስደረጉ ሰው ጫማ በሚለብስበት ሰዓት ስሊፐር እየለበስን በማይሆን በሚያሳዝን ህይወት አድገናል ሱሪው ብዙ አመት ስለሚወዛው ወይም ብዙ አመት ስለሚሞላው ያ ሱሪ ስለማይቀየር ያው سنቀመጥበት ከኋላ ይቀደዳል መገዛት ስለማይችል ሌላ ቀይም ይሁን ነጭ ማንኛውም ከለር አምጥቶ ይለጠፍልና የተጻፈ ልብስ እየለበስን ያደግን አየ ምንም የለማ ምናልባት እዚህ ውስጥ እንደዚህ ትኖራላችሁ ምን ወረስክት ምንም አንተ እንደገና አሁንም ለልጅ ምንም ልትል ነው ዛሬ ይሄ ቀንበር ይሰበራል ካለ ቺካ ታቡራ ማሳ ፕሪዲያም አንተ መንፈስ ነው እኔ ማየው መንፈስ ነው ይሰበር ካልክ ጭሁና ይሰበር በልባክ ኤይ አሳዛኝ ህይወት ማለት የሰዎችን ከፍታ ያያዩ የሰዎችን የተለቀቀ ህይወት ይያሉ አንተ ግን በማይገባ ህይወት አንገትን ሰብረ መኖር ነው ከዚህ የበለጠ ውርደት ሞት የለም ኤ ጋኔን እንዲህ ነው የሚያረጋው ዛሬ የድህነት መንፈስ ካንቺና ካንተ ላይ ይሰበራል ብልጽግና መንፈስ ነው ድህነት ሳይሰበር ግን የብልጽግና መንፈስ አንቺ ላይ አይመጣም መንፈሱ ይሰበራል የብልጽግና መንፈስ አንተን ያገኛል አሜን አራ አንድ ሰው ጮሆ አሜን ይበል አሜን እኔ በነገራችሁ እንበርትታችሁ ነው የምትወጡት ያኔ የኔ አባት ሻምበል ወታደር ነበር ምስክርነት ነው የምነግራችሁ this is real story እና ኢህአዴግ ሲገባ ጠቅላላ ወታደሮች ምን ሆኑ ከጥቅም ውጪ እናት ያትሰራም ለሁለት ለሶስት ለአራት አመት ያለ ደሞዝ ቤቱ ስኬት ይመጣል ምን ይበላል ምን ይጠጣል
አስቡት እስቲ በዛ ጊዜ እኔ የ15 እና የ14 አመት ሆኜ ምናልባት ለቤተሰብ አንድ ነገር ማድረግ ስላለብኝ የቀንዝራም ይባላል እዛ ቬተርነሪ በቀን የሚከፈለው ስንት ነበር ታውቃላችሁ? ስሙኒ ነው 25 ሳንቲም እና አሰሪው ካቦ አለ አሰሪው ቆሞ ቁጭ ብላችሁ አትክልት ውስጥ ያለውን አረም ነው የምትለቅሙት መቆም አይፈቀድም ስትሄዱ እንደዚህ ያላችሁ ነው የምትሄዱት እኔ ገና ልጅ ነኝ ችግሩ ነው ያመጣኝ ጧት እንደምንም ለምናችሁ ነው ለዛው የምትቀጠሩት ተቀጥሬ ገና ሁለት ሰዓት ተጀምሮ አራት ሰዓት ሳይሞላ ቋንጃዬ በቃ ተያዘ ምን አረጋለሁ ከዛ በኋላ ምሳ ሰዓት ሲል ካቦን አሞኛል አልኩት ዝም ብላ አሰራም እንደ ሁሉ ሰው የሚሰራ አይደለም እንዴ አለ እኔ ለዛ 14 አመት ትንሽ ነኝ ከዛ በኋላ ተነሲድ ሲለኝ መነሳት አቃተኝ ማለት እግሬ አልዘረጋ አለመድኩም ቁጭ ብሎ መነሳት አይፈቀድም አይ እንደዚህ ነው ያደግነው የወረስነው የለም ዛሬ ግን እግዚአብሔር አምላክ የተባረከውን ቀንበር የተሰበረልኝ እግዚአብሔር የቀባኝ ስለ ድነት በደንብ ማቀሰው ነኝ እንደዚህ እንድትኖሩ አልፈልግም ለዚህ ነው የምጸልይልህ አንድ ሰው ጮሆ ይሰበር ይባል የተረገመ ነገር ነው የድህነት መንፈስ እንደ ድህነት የሚያስጠላ ነገር የለም መንፈስ ነው ይሰበርልኝ ካልክ ጅን አንሳ አለበለዚያ ትለብሰዋለህ ትኖረዋለህ ምንም መስለዋል ዝም ብሎ የሚመጣ ነገር የለም ዝም ብሎ የሚጣበቅ ነገር የለም እግዚአብሔር ሲረዳ ሲሰብርልህ ብቻ ነው ዘርህ ላይ ያለውን ምንም ነገር እንዳትወርስ ዜሮ ሆነ ባዶ ሆነ እንድትኖር የፈለገውን የድህነት መንፈስ ዛሬ ረግሜዋለሁ አምላኬ እግዚአብሔር ከላያችሁ ላይ እንደ ልብስ ያስጥላችኋለሁ አንድ ሰው ጮሆ ይሰበር ይበላ እንደዛ ሆኜ አልፍልችላለሁ አሁን አልኖርም አልፈልገውም I refuse to be poor. አንተ ከተመቸህ አንዳንድ ሰው እዛኛው ቤተክርስቲያን አንዳንድ ድህነትን ጽድቅ አርጎ ይሰብክላል ድህነት ጽድቅ አለም ወገኔ ዳኮንግ ከርስ ላይ እየሰራ ነው አንድ ሰው ጮሆ አልፈልግም ይበል አዎ በተቃወም ጊዜ ቀንበር ትሰብራለህ አልፈልግም በልስ አይ በከተማ ደረጃ በአገር ደረጃ ላያችን ላይ ተጭኖ ያለ ይመርገም የድህነት መንፈስ ዛሬ በኢየሱስ ስም ይሰበራል አምላኬ እግዚአብሔር ከላያችሁ ላይ ይሰብረዋል አሜን እጆቻችሁን አንሱ እስቲ አንድ ጊዜ ከናቴ የወረስኩት በሉ የድህነት መንፈስ ከአባቴ የወረስኩት በሉ የድህነት መንፈስ ዛሬ ከላዬ ላይ እንዲሰበር እጮሃለሁ አልፈልገውም የተሰበረ ይሁን ፍራስ በሉ እጮሁን ያው እግዚአብሔር ምስክር ነው አንድ ሰው ሲያመልጣ ያለው እስኪ አንድ ሰው ወጣ ይበል እስቲ በኢየሱስ ስም ትወጣለህ this is prophetical significance የትንቢታዊ መውጣት ነው አንድ ሰው ከድህነት መንፈስ ወጣ ይበል እስቲ አዎ ትወጣለህ በኢየሱስ ስም ትወጣለህ አሜን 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 የመፈወስ እድል ካልገጠመ የመፈወስ እድል ያልገጠመው ታማሚ ሰው አይኑ ያየ ልጆቹን ይቀብራል አይኑ ያየ እናት አባቱን ይቀብራል አይኑ ያየ ወንድሞቹን ይቀብራል በትንሽ ነገር ሊፈታ የሚችል ችግር ክሮኒክ ሆኖበት አንዳንዱ ደግሞ ልጁን ወደ ታይላንድ ይዞ ይሄዳል ለከፍተኛ ህክምና ለምን because he has money ገንዘብ አለው መክብብ ምዕራፍ 10 ላይ money can answer all things ይላል ገንዘብ ሁሉን ይመልሳል እጅ ላይ ግን ያለውን ይመታዋል አይደለም እጆችን ዘርጋ ማጃቪጋ ዲያባ ሳፓ በኢየሱስም ከባንክ ቡካቹ ላይ ገንዘብ አይጠፋም ከዚህ በኋላ በኢየሱስም ከቤታቹ ከጃቹ ከኪሳቹ ገንዘብ አይጠፋም ከዚህ በኋላ ኢኮኖሚያቹ የተለቀቀ ይሆናል በኢየሱስ ማማ ጊያ ሮቮሶ ፕሮፖዲየም አንድ ሰው ጮሆ አሜን ይበል ካንዳንድ ሰዎች ጭንቅላት ላይ ካንዳንድ ሰዎች ትከሻ ላይ የሚወድቅ ነገር ያያየው ነው that the spirit ha i hate this spirit አቤት ይሄንን መንፈስ ጠላዋለሁ በጣም የድህነት መንፈስ ቤተክርስቲያን ላይ ያለ አገልግሎቷ ላይ ያለ
ያንዳንድ አገልግሎቶችን ስኬትና ያንዳንድ የቤተክርስቲያን ውበት የያንዳንዱ ነገር ስታዩ በቀጥታ የምታዩት የቤተክርስቲያንቷን ብልጽግና ነው። እንዳንድ ቦታ ስትሄዱ ደግሞ ሸራና ምናምን ታያላችሁ። በቅጡም ማይሰማ መሳሪያ ታያላችሁ። ቂጭል ቂጭል ሚል ታያላችሁ። ቤተክርስቲያን ውስጥ ያለውን ድህነት ነው የምታስተውሉት። አባቴ እግዚአብሔር አምላክ ማጃቪና ጋሉባርዲያ ቫሳፓ አሜን አሜን ይሰበር ባሉ አንዳንዱ እኮ ቀልድ ነው። እንዲሁ ዝም ብሎ ሲምፕል ነው የሚመስለው። እሱ ግን ማረግ እንደማይችል መረዳት አይችልም። የተደፈነ ነው ማይንዱ፣ ልቡም የተደፈነ ነው። አየ እግዚአብሔር አምላክ ሲያነሳ፣ እግዚአብሔር አምላክ የድህነትን ቀንበር ሲሰብር እንደሆነ ይሄ ሁሉ በረከት ይሄ ሁሉ ከፍታ አያውቅም እንደዚህ እንደሚሆን። እዚህ ጋር ያለውን እንኳን ውበት እንደው በትንሹ እንደው እቺ እቺኛዋ እቺ ኮርነር ላይ ያለችዋ እቺኛዋ 88 ሺህ ብር ነች አንዷ ብቻዋ። አየህ የአባት ቤት አሁን ሌላ ቦታ ማታየው እዚህ ጋር ካየህ እግዚአብሔርን ማመስገላል እየተሰበረ ነው ማለት ነው። አየህ አንድ ሰው አሜን አላለ? ገንዘብ ራሱ መንፈስ ነው። አሜን ትላለህ? ይጠራል ይመጣል። ሌላ አንድ ሰው መጥራት ፈልጋለሁ። ማጃቪጋ ዱባሳ እኔ ዛሬ ይሄ ሁሉ ሰው እዚህ ይሄ ሁሉ ሺህ ህዝብ ድህነት ተሰብሮለት በቃ በከፍታ አምላኩን እየባረከ ሲኖር ማየት ፈልጋለሁ። ለዚህ ነው መጸልይ። አሜን በለኝ በኢየሱስ ስም። በዘር ማንዘር የመጣ የድህነት መንፈስ ዛሬ ከላያችሁ ላይ ይሰበረ። ማን ነው ግን አንተ አይተዋል? ያንተን ስታተስ ስላንተ ስታተስ ስላንተ ሁኔታ ኦቨርቪው አርገ ሰርች አርገ ዳሰው ያንተን ሁኔታ ለራስ በተግባር ካላስቀመጠው አንተ ራስ ለራስ አትገባም። ስለራስ አልገባም አንተ ራስ። ምክንያቱም በብዙ አቅጣጫዎች ላይ የምትፈልገው ነገር እጅ እንዳይገባ ተገድባል። ማን የዘም ይስላል? ማን የከለከለ ይመስላል? ስፒሪቱ ነው አይገባም ይላል። እጅ ላይ እጅ ላይ አይደርስም ይላል። አትነካም ይላል። ዛሬ እግዚአብሔር አምላክ የእናንተ ከፍታ ሲቀየር ያለው አንዳንዶቻችሁ ትልልቅ ንግድ ስትቀበሉ ያለው ትልልቅ ቢዝነስ በሕይወታችሁ ሲመጣ ያለው ትልልቅ ነጋዴ ስትሆኑ ያለው ትልልቅ ፋብሪካዎች ሲኖራችሁ ያለው በኢየሱስ ክርስቶስም እጃችሁ ገባ። አሜን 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 አሜን። በጣም ደግሞ እኔ እንጃ እኔ ሌላ መንፈስ አይቻለሁ። እንደዚህ አይነት የሚያበሳጭ መንፈስ አላየሁም። አንዳንዶቹ እኮ ይሄን መቋቋም ሲያቅታቸው ገመድ አንጠልጥለው ቤት ውስጥ ተሰቅለው ይገኛሉ። አልሆን ሲላቸው ማን የሰቀለው ይመስላል? የድህነት መንፈስ። አየህ መጨረሻ ላይ እንዲህ ነው የሚያደርገው። አንዳንዶቹ ላያቸው ላይ አርከፍክፈው ጋዝ አርከፍክፈው ራሳቸውን ያቃጥላሉ። ህይወት አልሆን ሲላቸው ማን ያቃጠላቸው ይመስላል? የድህነት መንፈስ። አንዳንዶቹ እየሮጡ ወንዝ ውስጥ ውሃ ውስጥ ይገባሉ። ራሳቸውን ከትልቅ ነገር ላይ ይጥላሉ። ማን የጣላቸው ማን የገደላቸው ይመስላል? የድህነት መንፈስ። መንፈሱ ፍጻሜ ላይ እንደዚህ ነው የሚያደርገው። ባዶ ሁልጊዜ የተሰበረ የበታችነት ልብ እንዲኖር ነው የሚያደርገው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከዚህ በኋላ ድህነት አለቃችሁ አይሆንም። አሜን። የድህነት መንፈስ ምን ይያለ እንደሆነ ታውቃለህ? ዝም ብለህ ተቀመጥ። እኔ አልሰጠውም በቃ ይሄም አይገባም ይላል። ቆሞ መንፈሱ ነው ቆንም ይሄ ቤት ላንተ አይገባም፣ ይሄ ኑሮ ላንተ አይገባም ይላል። እየፎከረብ ነው ፊት ለፊት ቆሞ ሰበርኩት ከፊት ይችላል። ቆሞ ነው አያቶችን ቅም አያቶችን እንደዛ ገደላቸው። አያትን እንደዛ ገደለ። እናት አባትን እንደዛ ሎክ ዳረገ። አየህ አሁን ደግሞ አንተ ሎክ ዳርጎ እንደገና ቀን እየጠበቀልህ ነው። ከመስበሩ በፊት ዛሬ እግዚአብሔር ይሰብረዋል። ከማጥፋቱ በፊት ዛሬ እግዚአብሔር ያሱን ያጠፈዋል። ከመዝጋቱ በፊት እግዚአብሔር ራሱ ላይ ይዘጋበታል። አንድ ሰው ጮሆ ይነሳ ይበል። ይሄ መንፈስ የተቆጣ በቃ እንዴ! በሽታ ራሱ የድህነት መንፈስ ነው። ታውቃለህ ላይ ላይ አካልም እንደሚያረግ ታውቃለህ። በወር እንኳን ሰብስበህ የተቀመጥከውን ገንዘብ በቅጡ እንዳትጠቀምበት በኩላሊት በጀርባ በፊት በምንም በሽታ ያዝልሃል። ከዛ
ብርን ይዘ በቀጥታ ወደ ሆስፒታል ትሄዳል ኤምአርአይ ፋራይ ቻራይ ሲሉ ብርን ሙልጭ አርገህ ተመጣል ደሞ ወርት ተጠብቃል ልክ እጅ ላይ ሲገባ ብቻ ወጪ የሚያዝ ነገር አለ እሱ ዛሬ ይበተናል ነው ቲማ ጋዱ ፍራ ዲያማስ አገኘው በለዚህ ውስጥ ከተትኩ ስትል ኦኬ አገኘ ችግር የለም እንዴት እንደማስወጣ አቃለ ይላል የድን መንፈስ እንደው ላይ ላይ በሽታ ቢጠፋ ያቺ እናት ትደውላለች ልጄ ለሞትል ነው በዚህ ሸቀሽቀኛል በዚህ ወጋኛል በዚህ ወጋኛል ካልደረስክልኝ ወዮልኝ ትላለች ይዘዋል አትጨክን ትሄዳለህ ስታስመረምራት ገና ስታስገባት 3000 ምናምን ብር ነው ትባላለች ከዛ ይዛሃት እዚህ ተር 4000 ምናምን ብር ያንተን ጨርሶ በብድር ሁሉ አምጥተ የሚቀጥሎ ወረን ተበድረ የድነት መንፈስ ነው በሽታ ራሱ ጂጋታፉራ ካባዲያማስ ስማኝ ላለፉት 6 ወር ላለፉት 8 ወር ሆስፒታል ሄደህ ካላወቅ እግዚአብሔር ረድቷል ማለት አሜን we don't go to hospital አንሄድም የሚወጣ ነገር የለም ከኛ ቤት ዛሬ በሱ በረከት ነው የምትባረከው እስቲ አንድ ሰው ጮሆ የድህነት መንፈስ በል እስቲ በእያንዳንዱ አቅጣጫ ላይ ቆሞ በሉ ኢኮኖሚን የሚበላ ስኬቴን የሚበላ ገንዘቤን የሚበላ ከፍታዬን የሚበላ መንገዴ ላይ ዘጋ አዛለው ከፍቴ ላይ ይነሳ በሽታ የድህነት መንፈስ ነው አሜን የድህነት መንፈስ ነው እያንዳንዱ ያለ ፈቃዳችሁ ያለቀዳችሁ ድንገት መጥቶ የሚያስወጣችሁ ነገር የድህነት መንፈስ ነው ዛሬ ወቁት ላስተዋውቅ ጣላተን ላስተዋውቅሽ ጣላተሽ ንገሩ ጣላተን ላስተዋውቅ በለው ላስተዋውቅሽ በለው አዎ ወር ጠብቆ የሆነ ነገር እጅሽ ላይ ሲገባ ጠብቆ ወጪ የሚያዝ በሽታ ወጭ የሚያዝ ሁኔታ ያስዘጋጀልሽ ጣላትሽ ነው ያ ጣላት የድህነት መንፈስ ነው ይሄ ብቻ ይሄ የድህነት መንፈስ ጤናን ብቻ አይደለም የሚበላው የሚገርመው ነገር እዚህ ከተማ ላይ እንኳን እስቲ ያሉትን ፎቆች ቁጠሩና ባለቤቱ አለው ይበልና ጠይቁ አብዛኛው ባለቤቱ የለም ሌላ ሰው ነው የሚበላው የድህነት መንፈስ ላብህን ጊዜን ሙጥጥ አርጎ አክስቶ አመዳም አርጎ የሆነ ነገር ቅሬት አርገ አረፍኩ ስትል አንተን ይወስዳል በላው ስትል ካፍ ላይ የሚቀባ ሂዱ ባለቤቶቹን ጠይቁ የብዙ ትልልቅ ሀብቶች ባለቤታቸው የለም ሌላ ሰው ነው የሚጠቀምበት መንፈስ ነው አሜን አንተ ግን ከእግዚአብሔር ተድላ ከእግዚአብሔር በረከት ከእግዚአብሔር ስብ አሜን አሜን እስራኤልን ከድንጋይ ስብ ያወጣ ያጠባቸው ነበር ይላል እድሜና በረከት እግዚአብሔር በሰጠ ነገር ላይ ሪጆይስ ማድረግ የእግዚአብሔር ስጦታ ጆቻችሁ ነው ይሄ መንፈስ ይሰበር እድሜ የሚያሳጥረው መንፈስም አብሮ ይሰበራል አንድ ሰው ጮሆ ዛሬ በሉ እስቲ ጣላቴን አውቀዋለሁ የወረስኩት የድህነት መንፈስ የተመታ ይሆን እስቲ ጆቻችሁ ናንሱ አንዴ አባቶ በኢየሱስ ስም እነኚህ ጆች ይቀቡ በኢየሱስ ስም መንፈስ ቅዱስን በላዩ ላይ ተናገርኩ አሜን የድህነት መንፈስ ይራገፍ አሜን በኢየሱስ ስም በሉና አራክፉ እስቲ በኢየሱስ አራክፉ ከጭንቅላት ጀምሮ እስከ እግር ጥፍር ድረስ አራክፉ አሹ የተራገፈ ይሆን ሁለተኛው ጠላት የሚያመጣው ጥፋት ወይም በጠላት ምክንያት የሚከሰት ድህነት ነው ሰው ይያለው ዜሮ የሚገባበት መጽሐፍ ቅዱስ እንዲህ ያለ ነገር የት ጋር እንደተፈጠረ እንዴት እንደተፈጠረ ይናገራል እግዚአብሔር አምላክ ስሙ ይባረክ አሜን እግዚአብሔር ቃል እንደሚነግረን ኢዮብ ሀብታም ባለጠጋ ነበረ መጽሐፍ ቅዱስ ኢዮብ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል ሀብቱም 7000 በጎች 3000 ግመሎች 5000 ጥማድ በሬ 500 እንስት አህዮች ነበረ እጅግ ብዙም ባሪያዎች ነበሩት ያም ሰው በመስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ሰው ነበር ይላል
ያስቆጥረ ስለ በጎቹ ስለ ከብቶቹ ስለ ሀብቱ በዛት ያስቆጥረ ይነግራቸዋል። ሀብታም ሰው ነበር። ድነትን አልወረሰም ነበርው። ነገር ግን some days የሆነ ቀን የሆነ ክፉ ዜና ይዞበት መጣ። ያም የጠላት ኦፕሬሽን ነበር። አንዳንድ ጊዜ ጆቻችሁን አንሱ። እግዚአብሔር ሆይ በሉ። ይሄን መንፈስ ዛሬ እንድትበቀልልኝ እፈልጋለሁ። እግዚአብሔር ይበቀልልኝ የሚል ሰው በኢየሱስም እግዚአብሔር ይበቀልላችኋል። ኤሰው ምራፍ 1 ቁጥር 13 እስከ 19 ስታነቡ ያሁሉ ሀብቱ እንዴት እንደጠፋ ይነግራችኋል። ቁጥር 13 ላይ አንድ ቀንም እንዲሆነ የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። መልእክተኞችም ወደ ኢዮብ መጥቶ በሮች እርሻ ያርሱ ባጠገባቸው ማህዮች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ ወሰዷቸው። ብላቴኖቹንም በሰይፍ ስለት ገደሉ። እኔም ነግር ዘንድ ብቻዬን አመለጥኳለው። ርሱም ገና ሲናገር ሌላ ወጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች። እኔም ነግር ዘንድ ብቻዬን አመለጥኳለው። ርሱም ገና ሲናገር ሌላ መጥቶ ከለዳውያን በሶስት ረድፍ ተከፍለው በግመሎችና ላይ አደጋ ጣሉ ወሰዷቸው። ብላቴኖቹንም በሰይፍ ገደሉ ስለት ገደሉ። እኔም ነግር ዘንድ ብቻዬን አመለጥኳለው። እርሱም ገና ሲናገር ስለሌላ ወጥቶ ወንዶችና ሴቶች ልጆች በታላቅ ወንድማችን መልቹማቸው ቤት ነበሩ፣ ይበሉና ይጠጡ የወይን ጠጅም ይጠጡ ነበር። እነሆም በአውሎ ንፋስ ከምድረ በዳ መጥቶ የቤቱን አራት ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግር ዘንድ ብቻዬን አመለጥኳለሁ። እስከ 19 ስታነቡ ጥፋት በጥፋት ላይ አንዳንድ ጊዜ የምትኖሩበት ህይወት ወይም የሚገጥማችሁ ነገር በመንፈስ ዓለም የተከፈተባችሁን ጦርነት ይነግራችኋል። የዚህን ጊዜ አጋጣሚ ነው ብለ ከተኛ አንተንም በደንብ ያስተኛል። Every weapons የምታዩት ማንኛውም የማይመች ነገር በህይወታችሁ ላይ ካለ በመንፈሳዊ ዓለም በእናንተ ላይ የተከፈተ ጦርነት አለ። ሰው ሪጀክት ሲያረጋችሁ፣ ሰው በላያችሁ ላይ ሲነሳ፣ በቤታችሁ ተተታታይ ጥፋት ሲመጣ፣ እልቂት ሲመጣ፣ እጃችሁ ላይ ያለው ነገር የሚያራግፍ ነገር ሲመጣ፣ ቃጠሎ ሲመጣ፣ በመንፈስ ዓለም የተከፈተባችሁ ከባድ ጦርነት አለ። ይህንን የሚያደርገው የድህነት መንፈስ ነው፣ የጥፋት መንፈስ ነው። ዛሬ ነው እያንዳንዳችሁ ጸልያለሁ። ምን አይነት ጥፋት በህይወታችሁ ላይ የተካሄደ፣ የትኛው የህይወታችሁ ክፍል እየተቦረቦረ እንደሆነ አላቅም። የአምላኬ መንፈስ ይህንን የጥፋት መንፈስ፣ የድህነት መንፈስ ዛሬ በእሳት ያቃጥለዋል። አንድ ሰው ጮሆ ይቃጠል ይበል። የፈለገ ስሙኝ፣ የፈለገ በህይወታችሁ ላይ የሚጠቅመውን ነገር የሚሸርፍ ነገር ካገኛችሁ that's a weapon. ይሄ ዋርፌር ነው። እንዴ ለምን ጭረት አይሆንም? ነገሮቻችሁን የሚቀንስ የሚያናጋ ነገር ከመጣ ጦርነት ውስጥ ነው ያለው። እዩ በሱ ላይ የተከፈለውን መንፈሳዊ ጦርነት አያውቅም። አመስጋኝ ሰው ነበር ሲጀምር፣ ግን በመንፈስ ዓለም ምን እየተካሄደበት እንደሆነ አያውቅም። ይኸውልሽ በእያንዳንዱ ማይክሮ ሰከንድ ይሄ የድህነት መንፈስ፣ የጥፋት መንፈስ አሁን ከዚህ ከሰዓት በኋላ እንኳን ምን እንደቀጠረላ አታውቅም። መንፈሳዊ ጦርነት የተዘጋጀ ምን እንደሆነ አታውቅም። ጆቻችሁን አንሶ ማዲ ቫኖክሎ ፕሮዲያማ የሚያስመልጥ አምላክ አለ ዛሬ። አሜን። የሚያስመልጥ ጌታ አለ ዛሬ። አሜን። እያንዳንዱን ከናንተ ፊት ከናንተ በኋላ ጥፋት ያቀናበረ ያለ የድህነት መንፈስ ዛሬ የእግዚአብሔር እሳት ከሰማይ ወደቀችበት። ረገምኩት። ከአንድ ሰው ላይ ጥፋት ተነሳ፣ አደጋ ተነሳ፣ እልቂት ተነሳ። በኢየሱስ ስም አሜን በሉና ወሰዱ፣ ወሰዱ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። አሜን፣ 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 አሜን። ምን እየሆነ እንደሆነ አታውቅም። ምን እየተደረገ እንደሆነ አታውቅም። እግዚአብሔር አምላክ ይሄንን መንፈስ ዛሬ ይሰበረ። የሚያምን ሰው ጮሆ ይሰበር ይበል። ሶስተኛ፣ ያለ እግዚአብሔር ቃል ወይም መርህ በመኖር የሚመጣ የድህነት መንፈስ አለ። በመርህ ስትኖር መርሁ በራሱ ሳትገስጸው የሚመታቸው የድህነት መናፍሶች፣ አጋንንቶች አሉ። ምንም ሳታረግ ውጣ ሳትለው
ሄድ ሳትለው በፕሪንሲፕል ብቻ እግዚአብሔር በሚነግረው እነት በመኖር ብቻ የሚመቱ ጋኔኖች አሉ። እግዚአብሔር አምላክ የብልጽግና መርሃሉ ጆቻቹ ናንሶ ዛሬ ይሄ መንፈስ በኢየሱስ ስም የብልጽግና መንፈስ በላያችሁ ላይ እንዲመጣ ጸልያለሁ። በቃ የነካሹ ነገር ሁሉ እንዲባረክ የሚያረክ የእግዚአብሔር ቅባት በላያችሁ ላይ ይመጣል። በኢየሱስ ክርስቶስ ስም በስኬት ከፍ የሚያረክ የእግዚአብሔር ቅባት በላያችሁ ላይ ይመጣል። በድል ከፍ የሚያረክ የእግዚአብሔር በረከት በሕይወታችሁ ላይ ይመጣል። አንድ ሰው ጮሆ የብልጽግና ቅባት ይበል። ሁላችሁም እንደምታውቁት የእግዚአብሔር ቃል ቀለል አድርገው የሚነግረን በመስጠት የሚመቱ አጋንንቶች አሉ። በነገራችን ላይ እዚህ ጋር እንኳን ዛሬ እንኳን የሰማችሁ ምስክርነት ወይ ሁለት ወይ እንደዚህ ወይም በጣም ብዙ እናንተ በአኖይንቲንግ ቲቪ ቻናል ቤት ቁጭ ብላችሁ መታያችሁ ዘርዘርቼ በዚህ ነገር ተባረኩ ሲሉ ሰማችሁ። እናንተ በመዝራት የመጣውን በረከት እንጂ በመዝራት የተመታውን ጋኔን አላያችሁ። ስለዚህ አሁንም እያላችሁ ነው። ምንም ስም ሳትለው በመዝራት ብቻ አንገቱ የሚሰበር ጋኔን ብዙ ነው። እነኚህ አጋንንት አይነቶች የድህነት መንፈሶች ናቸው። ምክንያቱም እግዚአብሔር ዓለም ላይ ወይም እግዚአብሔር አምላክ ፊት የሚቀርቡ መሠዊያዎች ላይ የሚቀርበው ነገር ወደ እግዚአብሔር ሲያርግ ወይም እግዚአብሔር ሲቀበለው የሚመታቸው አጋንንቶች አሉ። አየዘር ምዘራው ወይም ለእግዚአብሔር ምታረጊውን ነገር ምታረጊው ከዚህ መንፈስ ተነስተሽ ካልሆነ እንዴት ነው ወረቀቱ አጋንንት የሚያወጣው ካልሽ እንዳታረጊ ምንም ስለማይሆን። ስንቶቻችሁ ዘሮቻችሁን ዘርታችሁ እግዚአብሔር አምላክ መናፍስቶችን እንዲመታ ተፈልጋላችሁ? በኢየሱስ ክርስቶስም ይሄንን ሁሉ ጊዜ አድርጉ። ዘሮቻችሁን ስዘሩ የሚመቱ መናፍስቶች አሉ። የእግዚአብሔር ቃል ምሳሌ ምራፈ 11 ቁጥር 24 ላይ እንደዚህ ብሎ ይናገራል። ያለውን የሚበትን ሰው አለ ይጨመርለታል፣ ያለቅጥ የሚነግፍ ሰውም አለ ይደህያል ይላል። ንፉግ ሰው the spirit of poverty attract ያረጋል። አሁን ደሃ የምትሆኑት የድህነት መንፈስ ስላለን ሰው ደሃ የሚሆኑ ና እንደ እግዚአብሔር ቃል በብዙ የሚያደርጋል እሱ ባለጠጋ ይሆናል አለ። የብልጽግናን ስፒሪት አትራክት ያደርጋል፣ መንፈሱን ይስባል። ያለቅጥ ደግሞ የሚነፍግ ሰው አለ እሱ ደግሞ ይደህያል ይላል። በሌላ አባባል የድህነት መናፍስቶችን ወደሱ ይጠራል። አጠገብ ያለውን ሰው እንደው አማርኛው በጣም ከባድ ነው ንፉጋቱን በሉት እስቲ። የመባረክ ምስጢሩ መስጠት ነው። አሜን። ዓለም በየቀኑ በጆሮአችን የምትጮህ ምን ይያለች ነው? ሴቭ አርጉ፣ ቆጥቡ፣ ቆጥቡ፣ ቆጥቡ ነው። እግዚአብሔር ጋር ስትመጡ ደግሞ በትኑ፣ በትኑ፣ በትኑ ነው። እግዚአብሔርና ዓለም ይለያል። እንግዲህ መምረጥ ነው። በመቆጠብ አብታም መሆን ከተቻለ ሞክሩ። የእግዚአብሔር ቃል ግን ዲያይነግር ነው። በትኑ እንጀራህን በውሃ ላይ ጣለው። ከብዙ ቀን በኋላ ምን ላለው እሰጣለሁ። አሜን፣ አሜን፣ አሜን። ኢየሱስ ክርስቶስ የተባረከ ይሁን። ሲጆቻችሁን አንሶ ሰው ዘር ሲዘራ ወይም ለእግዚአብሔር ሲሰጥ የሚመታቸው የድህነት መንፈሶች አሉ። አሜን። የድህነት መንፈስ በብዙ አቅጣጫ ይመጣል። ዛሬ በእያንዳንዱ አቅጣጫ የሚመጣውን በኢየሱስ ስም መምታት ይሆንላችኋል። አንድ ሰው ጮሆ እመተዋለሁ ይበል። ጮሁና እመተዋለሁ በሉ። ይህ መንፈስ በሉ በህይወቴ አይሰራም በሉ። ስለዚህ አንድ ሰው ለመስጠት ሲያስብ ስጋው ከላዩ ላይ ተገንጥሎ የሄደ ነው የሚያስበው። በቃ ይጨንቀዋል ስለመስጠት ሲያስብ። አሜን። የእግዚአብሔር ቃል ግን ሲናገር ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። በመስጠት ያለውን ደስታ አልተለማመድንም። የተጎዳን ነው የሚመስለን። እስቲ ተለማመድ ብሉት አጠገባችሁ ያለውን ሰው። እስቲ ዝም ብለ እየሰጠ ንገሩት ዝም ብለ እየሰጠ በሉት። ለድሃ እየሰጠ በሉት። ለተቸገረ እየሰጠ በሉት። ለእግዚአብሔር እየሰጠ በሉት። ዘርን እየዘራ በሉት። እስቲ መስጠት ተለማመድ በሉት። ቤትን በሉት በብልጽግና ታገኘዋለህ። ምክንያቱም በሰጠ ቁጥር አንድ አጋንንት ነው የምትመታው።
አሜን አላለም ያ አያችሁ ጭብጨባው ራሱ እዚህ ላይ ያንሳል እዚህ ላይ ያንሳል ራሱ በመስጠት ነው የምትባረከው የሚለው ላይ ጭብጨባው ያንሳል አሜኑ ይቀንሳል ለምን አልተለማመድንም እስቲ አንድ ሰው እስቲ መለማመድ የሚፈልግ ጨካኝ ሰው እጆቹን ያሳየኝ በናዝሬቱ ጌታ በኢየሱስም እግዚአብሔር አምላክ በዚህ ቅባት እንድትገለጡ ይርዳችሁ በቃ ክሬዚ ጊቨሮች በቃ እንደብድ ያነሱ ለእግዚአብሔር መንግስትና ስራ የሚሰጡ ሰዎች ያርጋችሁ አሜን አሜን ደስ ይላል በጣም አንድ ጨካኝ አሜን ሰው ካለ ብድግ ብሎ አሜን ይበላ እስቲ ጀምር በሉት እስቲ አዎ እስቲ ትንሽም ያረክ ጀምር እስቲ መስጠት ዝም ብለ ማካፈል እስቲ ዝም ብለ ስጥ በሉት እስቲ ዝም ብለ ስጥ እስቲ መስጠት ተለማመድ በሉት የሚዘራ ሰው እጥፍ ነው የሚቀበለው እስኪ ደፋር ምን ሰው ደፋር መኪና የሚዘራ ቤት የሚዘራ ቤቴን ዘራሎ መኪናዬን ዘራሎ እግዚአብሔር አምላክ ስሙ ይባረክ ትልልቅ ነገሮችን ዘራሎ ትልልቅ ነገር ፈልጋለሁ የሚል ሰው ዛሬ እግዚአብሔር እየነገራችሁ ነው ትላልቁን አጋንንት የወፈረውን የሰባውን እንደዚህ ረጅም አመት የተቀመጠውን ዙፋን ዘርግቶ ቤትሽ ላይ ያለውን አትበላትም ያለውን አብታማ አታልፍም ያለውን እግዚአብሔር አምላክ የሚገነድስ ክብር በኢየሱስም በላያችሁ ላይ አመጣው ኢየሱስ ክርስቶስ እግር ላይ አናቱ ላይ ያልባስጥሮስ ሸቶ the very expensive ሽቶ አምጣታ አናቱ ላይ አርከፈከፈችው የእግዚአብሔር ቃል ሲናገር እና አንዳንዶች ያዩ እንደዚህ ያዩ የባከነ መሰላቸው ስለዚህ እንደዚህ አሉ ካዋሪያቶች አንዳንዱ እየተነሱ ይህ ነገር ተሸጦ ለምንድነው ለድሆች ለድሆች ያልተሰጠው እያሉ ለድሆች የጠበቃ የሆኑ የሚመስል መልካም ንግግር ይናገሩ ነበር አንዳንድ ነገር ለእግዚአብሔር ሲሰጥ ደስ የማይላቸው ሰዎች አሉ አሁንም እኮ ሰጠው ሲል አሁን ይሄ ምን ያህላል ለምን ይሄኛው እንዲተበልዶ ለምን እንዲተደርጎ ለምን እዛ ጎዳና ላይ ላሉ አይሰጥም ለምን ለእግዚአብሔር ቤት ይሰጣል ኢየሱስ እንደዚህ አለ ልክናችሁ ይሄ ነገር ተሸጦ ለድሃ ነበር መሰጥ አላለም መልካም አድርጋለችና ተዋት ድሆቹ ልጊዜ ከናንተ ጋር ናቸው እሷ ግን መልካም አድርጋለች ምክንያቱም ኢየሱስ በብዙ በመስጠት ውስጥ ለሴትዮዋ የሚመጣውን በረከት ያውቅ ነበርና አያከላክልም አጠገባችሁ ያለውን ሰው መስጠት የፈለገውን ይስጥና የድህነትን ቀንበር ይስበር አታከላክል በሉት አጠገባችሁ ያለው አኖይንቲንግ ቲቪ ቻናል መታዩ ወደ እግዚአብሔር ቤት የሚመጣው ነገር የሚቆጫችሁ ሰዎች እነሱ እንደዛ አርገው እንትን ምናምን የሚባል በየፌስቡክ ላይ አረ አታከላክሉ ኢየሱስ ክርስቶስ እንኳን እንዲህ አላለም ይህን የሚያደርጉ የአጋንንት ዘመዶች መሆን አለባቸው ወይም የድህነት መንፈስ እጆቻችሁን አንሱ ዛሬ የድህነት መንፈስ በአራቱም አቅጣጫ በሕይወታችሁ ያለ እግዚአብሔር አምላክ እንጨት እንደሚሰበር ይሰብረዋል አሜን ተነሱላችሁም ቆሙ እጆቻችሁን ዘርጉ አይ ዋንት ቱ ብለስ ዩ ልባርካችሁ ፈልጋለሁ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።